ጤና ይስጥልኝ የቪዲዮ ተከታታዮች፣ የአዶ ፕሪሚየር ፕሮ ካለፈው የቀጠለ የኤዲቲንግ ላይ ነበር ያቆምነው። የመጀመሪያውን ፓርት እንደ ኤዲት እንዳረግን ነው ያቆምነው። አሁን የሚቀጥለውን ደግሞ በተመሳሳይ እንደዚሁ ኤዲት ማድረግ እንጀምራለን። ቀደም ብለን እንደ ተነጋገርነው ኤዲት በምናረግበት ሰዓት ካት ስናደርግ ቪዲዮአችን የሆነ ቦታ ላይ ከሴንስ ያለው አንተቆራረጥ ዝም ብለን እንደፈንደም እንፈልገው ሳይሆን ለራሳችንም ሌላው ሰው በሚያይበት ሰዓት ያንን እንትን ቪዲዮ ሴንስ በሚሰጥ መንገድ ቢሆን የተሻለ ነው። አቆራረጡ በተለያየ መንገድ ነው መንገዶች ናቸው። አንደኛው አንደኛው ያው ያውን በመናገረው በምናየው እይታ ነው። በሌላው ደግሞ አውዲዮን በማየት የት ጋር ነው አውዲዮ የሚጀምረው የት ጋር ነው የሚጨርሰው የሚለውን ነገር እናያለን። አሁን ይሄን አውዲዮን ለማየት ስንፈልግ ታዩ እንደሆነ እዚህ ጋር ኤ አለ፣ ኤ2 ኤ3 ያለ ይቀጥላል። ወደ ላይ ደግሞ V1 V2 V3 ያለ ወደ ላይ ይቀጥላል። እና የነዚህን የቪዲዮ ማከላቸው ያለውን ለማየት እንደዚህ ጎተት አድርገን ወደ ላይ ስናረጋው የቪዲዮ የአውዲዮን እናየዋለን። አውዲዮ ምን እንደሚመስል እና አንዳንድ ጊዜ አውዲዮ በመታየበት ሰዓት የሆነ መጀመሪያ አካባቢ ላይ ጸጥታ ወይም ደግሞ ድምጽ የሌለበት ሊሆን ይችላል፣ ወይ ሲጀምር ወይ ሲጨርስ አካባቢ የሆነ ወይም የሆነ ቦታ ላይ ይኖር ይችላል። ያን በማየት አንዱን በዛ ካት ምናረክበት ቦታ ነው። አሁን ደግሞ በእኛ ሲቹዌሽን በእይታ ብቻ የት ጋር ባረገው ሴንስ ሊሰጠብ ይችላል የሚለውን በማየት ብቻ ማድረግ እንችላለን። እንደ ቪዲዮ አይነቱ ነው ማለት ነው። ለምሳሌ እኔ እንደዚህ ቀረብ አድርጌው የመጀመሪያው ቦታ ላይ እንዳን ነው እንደዚህ አቅርበ ነው ሬዘር ቱልስ ወስደን እዚህ ቦታ ላይ ከት አድርገ ነው። ከዛ ሴሌክሽን ቱልስ ወስደን ሴሌክት አድርገን ዲሊት የምናደርገውን ፓርት ማለት ነው። በኪቦርድ ላይ ዲሊት የሚለውን ኪቨን የምናከበት ሰዓት ይጠፋል። ከዛ እንዳልነው ይህንን ሴሌክት አድርገን እዚህ ድራግ አድርገ ነው ማለት ነው ሴሌክት እናደርጋለን። ከዛ ውል መልሰን እዛ ቦታ ላይ እናደርጋለን። ከዛ እንደገና ወደ የመጨረሻውን ቪዲዮውን የት ጋር መቆም እንዳለበት ካየ ነው። ለምሳሌ እዚህ ቦታ ላይ ይቆማል ብለን ብናስብ እና እንደዚህ አርገነው ከዛ አሁንም ሬዘር ቱልስ ወስደን ከዛ ከት እናረጋለን። ከዛ ሴሌክሽን ቱልስ ከዛ እንደተለመደው ዲሊት የምናረገውን ነው የምንመርጠው። ከዛ በኋላ እሱን በኪቦርድ ላይ ሴሌክት እናረጋለን። ከዛ ይህንን በመጠቀም ሲቲአይን እንደዚህ በመጠቀም ይህንን እናየዋለን። እንግዲህ በዚያንም መልክ ቪዲዮውን ይህንን ኤዲት እና እያደረግን ያለ ነው። እንግዲህ እዚህ ላይ እንደምታዩት ታይም ላይን አለ። እዚህ ሶስት ቪዲዮዎች አሉ። አንደኛው ያው ሲኩዌንስ ነው። ሌላኛው እዚህ ላይ የምታዩት እዚህ ሞኒቶር የመጀመሪያ እዚህኛው የምታዩት ፕሮግራም የሚል ዊንዶውስ አለ። ይሄ መጨረሻ ላይ አውትፑት እና ኤክስፖርት የምናደርገው የቪዲዮአችን ነው። ቆርጠን አስተካክለን ብለን የምንሰራበት ሰርተን አየተ ነው ኤክስፖርት የምናደርግበት ይሄ ፕሮግራም ሞኒቶር ፕሮግራም ዊንዶውስ ወይም ሞኒቶር ማለት እንችላለን። በዚያን መልክ ይህንን እናየዋለን። እንግዲህ ይህንን ካየን ፕሮግራም ዊንዶውስ ይህን ካየን ይሄኛው ደግሞ የምናየው አለ ሶስ የሚባለው ዊንዶውስ አለ። አሁን ለምሳሌ እንበልና ይሄንን ራሱ ይሄ ቪዲዮ እዚህ ጋር ያለውን ቪዲዮ እዚህ ጋር አይተ ነው ደብል ክሊክ ብናደርገው እዚህኛው ሶርስ ሞኒቶር ላይ ይከፈትልናል። አሁን እንደምታዩት ሁለቱም ቪዲዮዎች አንድ አይነት ይመስላሉ፣ ግን ይሄኛው ሮው የሆነው ወይም ያልተነካው ምንም ነገር ያልተቆራረጠው ፓርት ነው።
ሁለቱ እዚህ ላይ ያለውና እዚህ ጋር ያለው የተለያየ ናቸው። ይሄ ፊኒሽንግ የሆነ ያለቀለት ወደ ኤክስፖርት ሊሄድ የሚችል ነው። ይሄኛው ደግሞ የመጣው ራሱ ቪዲዮ ነው ይሄን የምናየው ማለት ነው። ስለዚህ እነዚህ ሁለቱ ልዩነት አላቸው። ከዛ ውስጥ እዚህ ጋር ሚኒዎች አሉ፣ የተለያዩ ሚኒዎች፣ ኢፌክት፣ እነዚህ መሳሰሉ አሉ። እነኚህ በሌሎቹ ቪዲዮዎች እናያቸዋለን። ይህንን ለመዝጋት ከፈለግን ክሎዝ ኦል እንለዋለን፣ ይህንን እንዘጋዋለን። ስለዚህ ይሄ ሶርስ ሞኒተሩ የመጣውን ቪዲዮ የምናይበት ነው፣ ምሳሌ ሳይቆራረጥ ማለት ነው። ይሄኛው ግን ኤክስፖርት የሚደረግ ከዚህ ከታይም ላይን ጋር አብሮ የተያያዘ ነው። እዚህ ላይ ያለ ነገር እዚህ ላይ የምናየው ነው። እንግዲህ ይሄን ይመስላል። እንግዲህ ይሄንን ካየን በሚቀጥለው ቪዲዮችን ደግሞ እዚህ አሁን እስካሁን ከተጠቀምንባቸው የኤዲቲንግ ሬዘር ቱል ሌላም በሌላ ዘዴ ደግሞ እንዴት ኤዲት እንደምናደርግ እናያለን። እስከሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።